የተከበራችሁ የፈታ ቤተሰቦች ከልብ የመነጨ ሰላምታችን በእያላችሁበት ይድረሳችሁ። ትኩስና መደመጥ የሚገባቸው የሰዓቱን መረጃዎች መራርጠን ይዘናል። እንደተለመደው ከመረጃው በማስተዋወቅ እንጀምር። በኢትዮኤርትራ ድንበር አቅጣጫ አደገኛ ጦርነት ሊፈነዳ ነው። እስከ አፍንጫ የታጠቀ ጦር እየገሰገሰ ነው። ይህ አደገኛ ጦርነት በሳምንታት ጊዜ ውስጥ ይፈነዳል የሚል ስጋትን አሳድሯል። ሁኔታው ከፈጠረው ከባድ ስጋት ጋር በተያያዘም አስመራ ላይ ተመክሯል። ኢሳያስም ስለ አይቀሬው ጦርነት ተናግረዋል። ጦራቸውን በተጠንቀቅ አድርገዋል። ይህንኑ ጉዳይ በተመለከተ ከሱዳን ትሪቢዩን እስከ የአረብኛው አልሻራቅ አልዋሳት ጋዜጣ ድረስ የወጣውን መረጃ አጠናቅረን ወደ እናንተ ለማድረስ ይዘነዋል። ኢትዮጵያ በባህር በር በኩል ልታጠቃኝ አስባለች፣ የቀይ ባህር መግቢያንም ልትዘጋ ትፈልጋለች ስትል ሶማሊያ አዲስ ክስ አቅርባለች። ጉዳዩን እንመለከተዋለን። በአማራ ክልል ከባህር ዳር በቅርብ ርቀት ላይ በተከፈተው ውጊያ ተከታታይነት ያላቸው ሁለት የድሮን ጥቃቶች ተሰንዝረዋል። በርካታ ሰዎች ተገድለዋል። ውጊያውን ተከትሎ እስካሁን ምንም አይነት እንቅስቃሴ ያለመኖሩ ተሰምቷል። ሙሉ መረጃውን ጥንቅራችን ይዞታል። በኢትዮ ሶማሌ ውጥረትና በሱዳን የእርስ በርስ ጦርነት ዙሪያ ስብሰባ የተቀመጠው ኢጋድ የሶማሊያ ሉዓላዊነት መከበር አለበት በማለት መግለጫ የወጣ መሆኑን አጠር አድርገን እንመለከታለን። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም በአማራ ክልል ውጊያውን ተከትሎ በርካታ የጤና ተቋማት መጎዳታቸውን የተመለከተ ዝርዝር ማብራሪያ ሰጥተዋል። የአማራ ክልል ጤና ቢሮ የዓለም ጤና ድርጅት ማብራሪያ ትክክል አይደለም ሲል አጣጥሎታል። በዚሁ ዙሪያ ጥንቅራችን የሚያደርሳችሁ ዕለታዊ መረጃ ይኖራል። በጋሞ ዞን የሰብአዊ መብት ጥሰት አሳሳቢ ሆኗል። የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ያወጣውን መግለጫ ይዘናል። የባቦ ጋያ ማሪታይምና ሎጂስቲክስ አካዳሚ 42 ባህረኛ ኦፊሰሮችን አስመረቀ። ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናላችን አጋርነቱን እየገለጹ እስከ ፍጻሜው ቆይታውን ከእኛ ጋር እንዲያደርጉ በአክብሮት እየጋበዝን ወደ ዝርዝሮቹ አለፍን። የምስራች አልሳም ፕሮፐርቲስ በመሃል ሜክሲኮ ለሚያስገነባው አራተኛ መንደር ሽያጭ ጀመረ። አልሳም ከዚህ ቀደም በቦሌ ሊና አፓርትመንት፣ በካሳንቺስ ሳኩር እና በሜክሲኮ አልሳም ቁጥር አንድ አፓርትመንትን በፍጥነት ገንብቶ አስረክቧል። አሁን ደግሞ በዚሁ መሃል ሜክሲኮ የአራተኛው መንደር ሽያጭ ከልዩ የበዓል ቅናሽ ጋር ጀምሯል። ቅድሚያ 15% ከ2.1 ሚሊዮን ጀምሮ በመክፈል ቀሪውን በሁለት ዓመት ከስድስት ወር ጊዜ ማጠናቀቅ ይችላሉ። ቤቶን ከ24 እስከ 30 ወራት ድረስ በሙሉ ግንባታ ይረከባሉ። ስልክ 0986442900። አልሳም ፍጥነትና ውበት መለያው ነው። አልሳም የታማኝ እጆች ውጤት። ጦሩ ወደ ኢትዮ ኤርትራ ድንበር እየገሰገሰ ነው። አደገኛው ጦርነት ሊፈነዳ ነው። በኢትዮጵያና ኤርትራ ድንበር አቅጣጫ እስከ አፍንጫ የታጠቀ ጦር እየገሰገሰ ነው። ሁኔታው በእጅጉ አስጊ ሆኗል። በቀናት ምናልባትም በዛ ቢባል በሳምንታት ጊዜ ውስጥ አደገኛ ውጊያ የሚጀመር መሆኑን መረጃዎች እያመለከቱ ነው። ነገሩ አይቀር የመሆኑን ተከትሎም ፕሬዚዳንት ኢሳያስ አፈወርቂ በዚሁ ዙሪያ ምክር ተቀምጠው ውሳኔ የማሳለፈው ጦራቸውን በተጠንቀቅ አድርገው እየተጠባበቁ መሆኑ ታውቋል። አስመራ ላይ ተመክሮ ፕሬዝዳንት ኢሳያስም ይሁንታቸውን ሰጥተውበት ነገሮች በተጠንቀቅ ላይ መሆናቸውን መረጃዎች አመልክተዋል። ቀደም ብሎ መቀመጫውን ለንደን ያደረገው የአረብኛው አልሻራቅ አልዋሳት ጋዜጣ ያሰራጨውን ዘገባ ሱዳን ትሪቢዩን ደግሞታል። ጉዳዩ የኢትዮጵያን መንግስት ጭምር የሚመለከት ቢሆንም እስካሁን ባለው ሁኔታ በዚሁ ዙሪያ መንግስት አንዲት ቃል ትንፍሽ ሲል አልታየም። በሰሜንና ምስራቃዊ የኢትዮ ኤርትራ ድንበር ከቀይ ባህር አሰብ መስመር ላይ እስከ ትግራይ ግዛት ድረስ በተጠንቀቅ ያለው የኤርትራ ጦር አሁን ደግሞ በአደገኛ ሁኔታ እየከነፈ ያለውን ጦር ለመመከት በምዕራብ ያለውን ጦሩን ዝግጁ አድርጎ ሊመጣ ያለውን አደጋ ለመመከት ግድ ያለው መሆኑ ታውቋል። መረጃውን ያሰራጨው ሱዳን ትሪቢዩን እንዳመለከተው ከሆነ ከጉዳዩ አሳሳቢነት ጋር በተያያዘም የሱዳን ሉዓላዊ ምክር ቤት ምክትል አዛዥ የሆኑት ማሊክ አጋር ወደ አስመራ አምርተው ከፕሬዚዳንት ኢሳያስ ጋር ቁጭ ብለው መክረዋል። በአሁኑ ሰዓት ወደ ኢትዮጵያና ኤርትራ አቅጣጫ እየከነፈ ያለው ከሱዳን ተፋላሚ ጄኔራሎች መካከል አንዱ የሆነው የጄኔራል መሐመድ ሀምዳን ዳጋሎ ወይም የሄሚቲ ፈጥኖ ደራሽ ጦር ነው። በመሃል ሱዳንና ካርቱም ዙሪያ ድል የቀናው የጄኔራል ሄሚቲ ጦር ወደ ሰሜንና ምዕራባዊ የኢትዮጵያና ኤርትራ ድንበር አፈግፍጎ ከፍተኛ ምሽግ የሰራውን የሱዳን መደበኛ ጦር ፊት ለፊት ለመፋለም ነው በአሁኑ ሰዓት ወደዚሁ አቅጣጫ እየገሰገሰ የሚገኘው። አስመራ ላይ ከሰሞኑ የተመከረውም አሁን በኢትዮጵያና ኤርትራ ድንበር አቅራቢያ ሊካሄድ ጫፍ ላይ የደረሰውን ይህንኑ ጦርነት ምን እናድርገው በሚለው ዙሪያ ነው። የሱዳን መደበኛ ጦር ዋና አዛዥ ሆነው የደጋሎን ፈጥኖ ደራሽ ኃይል እየተፋለመ የሚገኙት ጄኔራል አብዱልፈታ አልቡርሃን ድል አልቀናቸው፣ ጦራቸው እየተፍረከረከ ነው። ካርቱም ሙሉ በሙሉ ሊባል በሚችል ደረጃ ለዳጋሎ ጦር አስረክቧል። ከካርቱም ቀጥሎ ያለችው የሱዳን ሁለተኛ ከተማ ዋድ መዳኒም እንደዚሁ ብዙ ሳይዋጋ መሳሪያውን አስረክቦ ከተማዋን ለፈጥኖ ደራሹ ጦር ትቶ ወጥቷል። ጀነራል አብዱልፈታ አልቡርሃንም ካርቱምን ለቀው መቀመጫቸውን በሰሜናዊ ጫፍ ወደምትገኘው የወደብ ከተማዋ ፖርት ሱዳን ካደረጉ ሰነባብተዋል። የመጨረሻ ዕድሌን ልሞክር በሚመስል መልኩ ጀነራሉ ጦራቸውንም ከመሃል ሱዳን እንዲያፈገፍግ አድርገው ከፍተኛ ቁጥር ያለው ኃይላቸው ከፖርት ሱዳን እስከ ኢትዮጵያና ኤርትራ ድንበር ድረስ እንዲከማች አድርገዋል።
አሁን የተፈራው ወሳኙ የሞት ሽረት የትንቅንቅ ፍልሚያም ይካሄዳል ተብሎ የተሰጋው በዚሁ ሱዳን ኢትዮጵያንና ኤርትራን በምትዋሰንባቸው የገዳሪፍና ከሰላ ግዛቶች ነው። ጦርነቱ ከተባባሰ ወደ ኢትዮጵያም ሆነ ወደ ኤርትራ ድንበር ጥሶ ሊገባ ይችላል የሚሉ ስጋቶች ተፈጥረዋል። በአሁኑ ሰዓትም ሱዳን ኢትዮጵያንና ኤርትራን በምታዋስንባቸው ግዛቶቿ ጀነራል አልቡርሃን ከፍተኛ ያለው ጦር ምሽግ ቆፍሮ እንዲዘጋጅ ከማድረግ ባለፈም ዋናው የጦሩ ስንቅና ትጥቅም በዚሁ አቅጣጫ እንዲከማች ያደረጉ መሆኑን የታወቀው የዳጋሎ ጦር በርካታ አካባቢዎችን ከተቆጣጠረ በኋላ በአሁኑ ሰዓት በሱዳን ምስራቃዊ አቅጣጫ ወይም በኢትዮጵያና ኤርትራ ምዕራባዊ አቅጣጫ ያለውን የሱዳን መደበኛ ጦር ለመግጠምና ከአካባቢው ጠራርጎ ለማስወጣት ወደ ስፍራው እየተጠጋ መሆኑን መረጃዎች አመልክተዋል። ጀነራል አልቡርሃን በዚህ አካባቢ ከኢትዮጵያና ኤርትራ ድንበር እስከ ፖርት ሱዳን ቀይ ባህር ዳርቻ ድረስ በሚደረገው ከባድ ውጊያ የሚሸነፉ ከሆነ በዚህ ጦርነት ሙሉ በሙሉ የተሸነፈ መሆኑ የሚረጋገጡ መሆኑን ተንታኞች እየተናገሩ ነው። የዚህን አካባቢ ፍልሚያም ከባድ ያደረገው የሞት ሽረት በመሆኑ ነው። መቀመጫውን ለንደን ያደረገው የአረብኛው አልሻራቅ አልዋሳት ጋዜጣ በቅርብ ጊዜ ውስጥ በዚያው አቅጣጫ አደገኛ ጦርነት ሊፈነዳ እንደሚችል መግለጹ የሚታወስ ሲሆን የጀነራል አብዱልፈታህ አልቡርሃን አመራሮችም አስመራ ሄደው ምን እናድርግ በሚለው ዙሪያ መምከራቸውን ሱዳን ትሪቢዩን በዚሁ ዘገባ አመልክቷል። አሁን የጀነራል አልቡርሃን ጦር በከፍተኛ ደረጃ ተከማችቶ ያለው በጎንደር በኩል ኢትዮጵያና ሱዳን በሚዋሰኑበት ገዳሪፍ ግዛትና በዚያው አቅጣጫ ሱዳንና ኤርትራ በሚዋሰኑበት ከሰላ ግዛት ላይ ነው። እንደ ሱዳን ትሪቢዩን ዘገባ ከሆነ በአሁኑ ሰዓት የጀነራል ዳጋሎ ጦር ቀስ በቀስ እየተጠጋ ወደ እነዚሁ ግዛቶች ቅርብ ወደሆነችው አልጀዚራ ግዛት ሙሉ በሙሉ የገባ ሲሆን ይህ ጦር በቀጣይም ገዳሪፍንና ከሰላን የከበባ ቀለበት ውስጥ ሊከት ይችላል የሚል ስጋትን ያሳደረ መሆኑን አመልክቷል። እናም አሁን ያለው የጀነራል ዳጋሎ ጦር ግስጋሴ ክፉኛ ያሰጋቸው ጀነራል አልቡርሃን ምክትላቸውን ማሊካ አጋር አስመራ የላኩ ሲሆን ፕሬዚዳንት ኢሳያስም አይዟችሁ በማለት የመጽናኛ ቃል የሰጧቸው መሆኑን ይኸው የሱዳን ትሪቢዩን ዘገባ አክሏል። የኤርትራ ጦር ይኸው በቅርቡ ሊፈነዳ በሚችለው የሁለቱ ኃይሎች ውጊያ ይሳተፋል ወይስ ወደ ድንበሩ ዘልቆ ሊገባ የሚችልን ጥቃት ብቻ በመከላከል ላይ የተመሰረተ ስራን ይሰራል የሚለው ጉዳይ በሂደት የሚታይ ነው የሚሆነው። የሱዳኗ ገዳሪፍ ግዛት ከአማራ ክልል ምዕራብ ጎንደር ጋር 400 ኪሎ ሜትር ርዝመትን ድንበር የምትጋራ ሲሆን በዚቹ ግዛት የአረብና የቤጃ ጎሳዎች ኑቢያኖች የሚኖሩ ሲሆን በርካታ ኢትዮጵያንና ኤርትራውያንም የሚኖሩባት ግዛት ናት። ወደ ቀጣይ መረጃ አለፍን። ኢትዮጵያ በባህር በኩል ልታጠቃኝ አስባለች። የሶማሊያ አዲስ ክስ። የቀይ ባህር መግቢያንም ልትዘጋ ትፈልጋለች። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ አዲስ ክስ ኢትዮጵያ ላይ አሰምተዋል። የኢትዮጵያ መንግስት ሶማሊያን በባህር ሊያጠቃ አቅዷል ብለዋል። በቀይ ባህር መግቢያ የአረብ ሀገራቱ ላይ ኢላማ አድርጓል ሲሉ ከሰዋል። የአረብ ሊግን ስብሰባ በኢንተርኔት የተካፈሉት ጠቅላይ ሚኒስትሩ አዲስ አበባ በቀጠናው አዲስ የህዝብ አሰፋፈር ሁኔታ መፍጠር ትፈልጋለች ሲሉ ክስ አቅርበው ነበር። የአረብ ሀገራቱ በአንድነት በመነሳት ሶማሊያን እንዲታደጉ የኢትዮጵያን የጥቃት እቅድም እንዲመክቱ ጥሪ አድርገዋል። ኢትዮጵያ የቀይ ባህር መግቢያን ለመቆጣጠር የወጠነችው እቅድ እጅግ አደገኛ ነው፣ የዓለምን የባህር ንግድ እንቅስቃሴ አደጋ ላይ ጥላለች ሲሉ ለአረብ ሊግ አባላት ተናግረዋል። ጠቅላይ ሚኒስትር ባሬ ይህንን ያሉት ሞቃዲሾ ከአዲስ አበባ ወደ ሶማሌላንድ እያመራ የነበረውን አውሮፕላን ከመለሰች ከሰዓታት በኋላ ነው። የአረብ ሊግም በስብሰባው ማጠቃለያ ኢትዮጵያን ማውገዙ ይታወሳል። ኢትዮጵያ በበኩሏ የሊጉና የግብፅ ሚኒስቴር መግለጫ ቧልት ነው ማለታቸው ይታወሳል። በተያያዘ መረጃ በኢትዮጵያና ሶማሊያ መካከል የንግድ ግንኙነት አለመቀዛቀዙን የውጭ ጉዳይ ሚኒስቴር ተናግሯል። በአዲስ አበባና ሞቃዲሾ መካከል የነበረው የዲፕሎማሲና ኢኮኖሚ ግንኙነት እንደ ወትሮ መቀጠሉን የውጭ ጉዳይ ሚኒስቴር ገልጿል። ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ስምምነት ሌሎች ሀገራት ካደረጉት የተለየ እንዳልሆነና ለኢትዮጵያ ሲሆንም የተለየ ሊሆን እንደማይችልም ቃል አቀባዩ በመግለጫቸው ላይ ጠቅሰዋል። የኢትዮጵያና ሶማሊላንድ የመግባቢያ ስምምነትን ተከትሎ ኢትዮጵያ ከሶማሊያ ጋር ያላት የንግድና ዲፕሎማሲ ግንኙነት አልተቀዛቀዘም በሚል ከጋዜጠኞች ለተነሳላቸው ጥያቄ አዲስ አበባና ሞቃዲሾ ግንኙነታቸው እንደቀጠለ ነው፣ ከወትሮ የተለየ ክስተት የለም ሲሉ ተናግረዋል። ወደ ቀጣይ ርዕስ ከባህር ዳር በቅርብ ርቀት ላይ ከባድ ውጊያ። በሳምንቱ መጀመሪያ ግጭት ተቀስቅሶበት የነበረው ምዕራብ ጎጃም ዞን ስር የሚገኘውና ከአማራ ክልል ርዕሰ መዲና ባህር ዳር በ42 ኪሎ ሜትር ርቀት ላይ በምትገኘው አዴት ከተማ እስከ ዛሬ ምንም አይነት እንቅስቃሴ አለመኖሩን ነዋሪዎች ተናግረዋል። በምዕራብ ጎጃም ዞን ስር በምትገኘውና ከባህር ዳር ከተማ በቅርብ ርቀት ላይ ባለችው አዴት ከተማ ማክሰኞ ጥር 7 2016 ዓ.ም የፋኖ ታጣቂዎች ወደ ከተማዋ ዘልቀው መግባታቸውን ተከትሎ ከመንግስት የጸጥታ ኃይሎች ጋር ውጊያ መከፈቱን የታወቀው ማክሰኞ የተቀሰቀሰውን ውጊያ ተከትሎ እስከ ዛሬ ምንም አይነት እንቅስቃሴ አለመኖሩ ተገልጿል። የመንግስትና የግል መስሪያ ቤቶች፣ ባንክን ጨምሮ ሌሎች አገልግሎት ሰጪ ተቋማት ዝግ መሆናቸውን ለአሜሪካ ድምፅ ቃላቸውን የሰጡ የአካባቢው ነዋሪ ተናግረዋል። ማክሰኞ ከረፋዱ 4 ሰዓት ጀምሮ ውጊያ የተቀሰቀሰ ሲሆን የተኩስ ልውውጡ እስከ ምሽት መዝለቁን የታወቀው የተኩስ ልውውጡ በከባድ መሳሪያ ጭምር ታግዞ የተካሄደ መሆኑን የተገለጸው በዚህ ውጊያ ከከተማ ወጣ ብሎ በሚገኘውና ኮንች ስላሴ ተብሎ በሚጠራው አካባቢ በርካታ ንጹሐን ሰዎች ተገድለዋል።
ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ሌላኛው ነዋሪ ኮንች ስላሴ ተብሎ በሚጠራው አካባቢ አርሶ አደር የነበሩ አጎታቸው መገደላቸውን ጠቅሰው በተመሳሳይ ሌሎች ንጹሃን ዜጎች ህይወታቸውን ማጣታቸውን አመልክተዋል። በጥቃቱ የሰባ ልጆች አባት የሆኑትን የስጋ ዘመዳቸውን ጨምሮ በርካታ ሰዎችን በኮንች ስላሴ ቤተ ክርስቲያን መቅበራቸውን አክለው ገልጸዋል። ነዋሪው ጥቃቱ የድሮን ጥቃት ሳይሆን እንዳልቀረ ጠቁመው በጥቃቱ የተገደሉ ሰዎች በሙሉ በስላሴ ቤተ ክርስቲያን አቅራቢያ ጸበል ሲጠጡ የነበሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምዕመናን መሆናቸውን ገልጸዋል። በአካባቢው ምንም አይነት ውጊያ እንዳልነበርና የድሮን ጥቃቱ በርካታ ንጹሃን ሰዎችን እንደገደለ ነው አክለው የተናገሩት። የፋኖ ታጣቂዎች አዴት ከተማ ለቀው በወጡበትና ውጊያው በቆመበት እንዲሁም በአካባቢው ውጊያ ባልተደረገበት ስፍራ ንጹሃን ሰዎች በድሮን ድብደባ መገደላቸውን እኛው አስተያየት ሰጪ አስረድተዋል። ለዘገባው ተጨማሪ አስተያየት የሰጡ ሌላኛው የአዴት ነዋሪ ጦርነቱ ለአምስት ሰዓታት የዘለቀና በከባድ መሳሪያ ጭምር የታገዘ ነው ሲሉ ነው የገለጹት። ውጊያው ከተጠናቀቀ በኋላ ከባድ ፍንዳታ እንደፈነዳ አስታውሰዋል። ፍንዳታው ሁለት ጊዜ መፈንዳቱን ገልጸዋል። ፍንዳታውን እጅግ ከባድና አስደንጋጭ ፍንዳታ ነበር ሲሉ ገልጸውታል። የከባድ መሳሪያ ፍንዳታ ቢሆን እንለየዋለን፣ ይሄ ግን የነጎድጓድ አይነት ድምፅ ነው ያለው፣ ሁለት ጊዜ ፈንድቷል ሲሉ አውስተዋል። በዚሁ ጥቃት በርካቶች ከተገደሉ በኋላ ሰው ተጠራርቶ የተገደሉትን ሰዎች አንስቶ መቅበሩን ነዋሪው አስረድተዋል። አሁንም ሰው ስጋት ውስጥ መሆኑንና በር በሩን ዘግቶ በጭንቅ ላይ እንደሚገኝ አስተያየት ሰጪው አስተዋል። ወደ ቀጣይ መረጃ አለፍን። የቴድሮስ አድሃኖምና የአማራ ክልል ጤና ቢሮ ዝግብ። የዓለም ጤና ድርጅት በአማራ ክልል ባለ የጸጥታ ችግር ሳቢያ 61 የጤና ተቋማት ሙሉ ለሙሉ 39 በከፊል እንደወደሙ በዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በኩል ሰሞኑን ያወጣው ሪፖርት ትክክለኛ መረጃ አይደለም ሲል የአማራ ክልል ጤና ቢሮ ገልጿል። የቢሮው ኃላፊ አቶ አብዱልከሪም መንግስቴ ለሀገር ውስጥ ዘጋቢ በሰጡት ቃል መረጃ የቆየ ነው፣ ዶክተር ቴድሮስ አድሃኖም የገለጹት ደግሞ የአሁን አድርገው ነው፣ በጣም የማይገናኝ ነገር ነው ብለዋል። በሰሜኑ ጦርነት ከ1100 በላይ ጤና ተቋማት ሙሉ ለሙሉ የወደሙ አሉ፣ በከፊል ደግሞ እንደዚሁ የወደሙ አሉ ያሉት ኃላፊው አሁን ላይ በዓለም ጤና ድርጅት ወድመዋል የተባሉት 100 የጤና መሰረተ ልማቶች የአሁኑ ሳይሆን የሰሜኑ ጦርነት ወቅት ወድመዋል ተብሎ የተጠኑ ናቸው ሲሉ ተናግረዋል። አክለውም ትክክለኛ መረጃ አይደለም፣ በመጀመሪያ ደረጃ ጥናቱን ይፋ ያደረግነው እኛው ነን። ወድመዋል ያልናቸው የጤና ተቋማት በሰሜን ጎንደር የሚገኙና በሰሜኑ ጦርነት ወቅት የተጎዱ ናቸው ሲሉ አክለዋል። ጥናቱም ይህንኑ ነው ያመለከተው ብለዋል። ወደ ቀጣይ መረጃ አለፍን። በጋሞ ዞን የሰብአዊ መብት ጥሰት አሳሳቢ ሆኗል። በደቡብ ኢትዮጵያ ክልል መንግስት ከአስተዳደራዊ መዋቅር ጋር ለተያዙ አለመግባባቶች አፋጣኝ ሰላማዊ መፍትሄ እንዲፈልግ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። ኮሚሽኑ ትላንት በጉዳዩ ላይ ባወጣው መግለጫ በክልሉ ጋሞ ዞን በአርባ ምንጭ አስተዳደርና በዙሪያው ቀበሌ መካከል የተነሱ የአስተዳደር ጥያቄዎች አሁንም ለሰዎች ሞትና ለሰብአዊ መብቶች ጥሰት ምክንያት እየሆነ ይገኛል ብሏል። በአካባቢው በአስተዳደራዊ አከላለል በተነሳ አለመግባባት 7 ሰዎች መገደላቸውን የጠቀሰው የኮሚሽኑ ሪፖርት ከነኚህም መካከል 3ቱ ምንም አይነት መሳሪያ ባላያዙበት ሁኔታ በፖሊስ ቁጥጥር ስር ከዋሉ በኋላ መሆኑ እንዳሳሰበው አስታውቋል። መረጃዎች እንደሚጠቁሙት በደቡብ ኢትዮጵያ ክልል ጋሞ ዞን የአርባ ምንጭ ከተማ አስተዳደር በአቅራቢያ የሚገኘውን ቆላ ሻራ የተባለ የገጠር ቀበሌ ወደ ከተማ አስተዳደሩ ለማካለል አቅዶ መስራት ከጀመረ ዓመታትን አስቆጥሯል። ያም ሆኖ የከተማ አስተዳደር እቅዱን ገቢራዊ ለማድረግ ከቀበሌ ነዋሪዎች ጋር ተደጋጋሚ ውይይቶችን ቢያደርግም ከስምምነት መድረስ እንዳልቻለ ነው የሚነገረው። የዚህ ምክንያቱ ደግሞ ቀበሌው በአርባ ምንጭ ከተማ አስተዳደር ስር የሚካለል ከሆነ የእርሻ መሬታችን ሊወሰድብን ይችላል የሚል ስጋት በነዋሪዎቹ ዘንድ በመኖሩ ነው። ይህ ትካለላላችሁ፣ የለም አንካለልም የሚለው የነዋሪዎቹና የከተማ አስተዳደሩ ሰጥ አገባ አሁን ላይ በአካባቢው ለተከሰተው ሞትና የሰብአዊ መብቶች ጥሰት መበራከት ምክንያት ሆኗል ነው የሚባለው። በአርባ ምንጭ ከተማ አስተዳደርና በዙሪያው ባለው የቆላ ሻራ ቀበሌ ጉዳይ አሳስቦኛል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ በወጣው ሪፖርት በአካባቢው በዜጎች ላይ ደረሰ ያለውን ጉዳት የተመለከተ ዝርዝር ሪፖርት አውጥቷል። የክልሉ መንግስት ተጠያቂነትን እንዲያሰፍን ኮሚሽኑ በሪፖርቱ መጠቆሙን ለዶቼ ቬለ የገለጹት የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ኃላፊ አቶ ኢማድ አብዱልፈታህ በአካባቢው በአስተዳደራዊ አከላለል በተነሳ ግጭት ነሐሴ 19 ቀን 2015 ዓ.ም 7 ሰዎች መገደላቸውን ኮሚሽኑ በአካባቢው ባደረገው ምልከታና ከአይን ምስክሮች ካሰባሰባቸው መረጃዎች ለማወቅ ተችሏል። ከተገደሉት ሰዎች መካከል 3ቱ ምንም አይነት መሳሪያ ባላያዙበት ሁኔታ በቁጥጥር ስር ከዋሉ በኋላ መሬት ላይ በማስተኛት በጥይት ተደብድበው መገደላቸውን ለመረዳት ተችሏል። ግድያ የተፈጸመው የደቡብ ኢትዮጵያ ክልል ፖሊስ ዩኒፎርም በለበሱ የጸጥታ አባላት መሆኑን በምርመራው የተሰባሰበው መረጃ ይጠቁማል ብለዋል። በቆላ ሻራ ቀበሌው ጥቃት የቤተሰብ አባሎቻቸው ለተገደሉባቸው ካሳ ሊከፈል እንደሚገባ በኮሚሽኑ ሪፖርት መጠቀሱን የገለጹት የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ኃላፊ አቶ ኢማድ አብዱልፈታህ በቁጥጥር ስር ያሉ ሰዎች ላይ ከህግ ውጭ የሆነ ግድያ የፈጸሙና ያስፈጸሙ እንዲሁም በቁጥጥር ስር በዋሉ ሰዎች ላይ ድብደባ የፈጸሙ በሰዎች ንብረት ላይ ጉዳት በማድረስ የተሳተፉ የክልሉ መንግስት የጸጥታ አባላት ላይ
አስፈላጊውን ምርመራ በማድረግ ተጠያቂነትን እንዲያረጋግጡ እንዲሁም በቀበሌው ለተከሰተው ተቃውሞና ግጭት ምክንያት የሆነ የቀበሌ አስተዳደር መዋቅር ውዝግብ ነዋሪዎችን ባሳተፈ ሰላማዊና ሕግን መሰረት ባደረገ መልኩ ዘላቂ መፍትሄ እንዲሰጥ፣ በተጨማሪም በቀበሌ የተቋረጡ አገልግሎቶችን በሙሉ መቀጠላቸውን ማረጋገጥ እንደሚገባ ኮሚሽኑ ምክረ ሀሳብ አቅርቧል ብለዋል። ወደ ቀጣይ መረጃ ስናልፍ የባቦጋ የማሪታይምና ሎጂስቲክስ አካዳሚ 42 ባህረኛ ኦፊሰሮችን አስመረቀ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አካዳሚ የባቦጋ የማሪታይምና ሎጂስቲክስ አካዳሚ በኢንጂንና በዴክ ኦፊሰርነት ያሰለጠናቸውን 42 ባህረኞች ጥር 9 ቀን 2016 ዓ.ም አስመርቋል። በትላንትና ሁለት የተመረቁት ባህረኞች የንድፈ ሐሳብና የተግባር ስልጠናዎችን በብቃት ያጠናቀቁ 18 የኢንጂንና 24 የዴክ አጠቃላይ 42 ኦፊሰሮች ናቸው። በምረቃ ስነ ስርዓቱ ላይ የኢትዮጵያ ማሪታይም ባለስልጣንና የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ከፍተኛ የስራ ኃላፊዎች የተገኙ ሲሆን የአካዳሚው ዲን ቺፍ ኦፊሰር ቴዎድሮስ ሚሊዮንና ጥሪ የተደረገላቸው የክብር እንግዶች ለተመራቂዎችና ለቤተሰቦቻቸው እንኳን ደስ አላችሁ መልእክት አስተላልፈዋል። በተያያዘ መረጃ የሎጂስቲክስ ድርጅቱ ከሰሞኑ የወደብና ተርሚናል አገልግሎት ዘርፍ የስድስት ወራት የስራ አፈጻጸም ግምገማ ማድረጉን ገልጿል። በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ 8ቱን ወደብና ተርሚናሎች በስራው የያዘው የወደብና ተርሚናል አገልግሎት ዘርፍ የበጀት ዓመቱን የስድስት ወራት እቅድ አፈጻጸም የወደብ ተርሚናል ቅርንጫፍ ጽህፈት ቤት የስራ ኃላፊዎች በተገኙበት ጥር 7 ቀን 2016 ዓ.ም በሞጆ ወደብና ተርሚናል ግምገማ አድርጓል። እንዲሁም በሳምንት መጀመሪያ ሁለት መርከቦች ጥገና ተደርጎላቸው ወደ ስራ መመለሳቸውን ድርጅቱ ገልጿል። መቀለና ሰመራ የተሰኙ መርከቦቻችን ናቸው እንደ ንስር ታደሰው ወደ ስራ የገቡ። በመጨረሻው ርዕሳችን ኢጋድ በኢትዮ ሶማሌ ጉዳይ መግለጫ ወጣ። በኢትዮጵያና ሶማሊያ መካከል ከተፈጠረው ጥረት እንደዚሁም ከሱዳን የእርስ በርስ ጦርነት ጋር በተያያዘው ጋንዳ ካምፓላ ላይ አስቸኳይ ስብሰባ የተቀመጠው የምስራቅ አፍሪካ በይነ መንግስታት ኢጋድ በትላንትናው ዕለት በመጨረሻም ስብሰባውን አጠናቆ መግለጫ አውጥቷል። ኢጋድ በዚሁ 42ኛው አስቸኳይ ስብሰባው መግለጫም የኢትዮ ሶማሊያ አዲሱ ጥረት በእጅጉ ያሳሰበው መሆኑን ገልጿል። ሁለቱም ሀገራት የተፈጠረውን ውጥረት ከማባባስ እንዲቆጠቡና ወደ ሰላማዊ ንግግር እንዲገቡ በዚሁ መግለጫ ያሳሰበው ኢጋድ በዚሁ መግለጫው አክሎም የሶማሊያ ሉዓላዊነትና የግዛት አንድነት ሊከበር ይገባል። ማናቸውም ስምምነት ቢሆን በሶማሊያ ፍቃድ ላይ የተመሰረተ መሆን አለበትም ሲል አሳስቧል። በዚሁ ጉባኤ ላይ ጉዳያቸው እንዲታይ ከተደረጉት ሀገራት መካከል የኢትዮጵያና የሱዳን መሪዎች አልተገኙም። የኬንያው ፕሬዝዳንት ዊልያም ሩቶ፣ ስብሰባውን የመሩት የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት፣ ስብሰባው የተካሄደባት ሀገር ኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ፣ የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መህመት፣ የኢጋድ ሊቀመንበር ዶክተር ወርቅነህ ገበየሁ፣ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ አምርና ሌሎች ዲፕሎማቶችም በዚሁ ስብሰባ ላይ ተገኝተዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።